ይሄን መሰለ ውብ ድንቅ ቦታ በእውነት ኢትዮጵያ ውስጥ አለ ብዬ አላቅም ነበር። ብዙ ጊዜ ወራል በዩቲዩብ በቴሌቪዥን በመናሚ ይታያል፣ ግን ይሄን መሰለ ሃይቅ ይሄን መሰለ ቦታ አቀማመጥ የመሳሰሉት ነገር ፈጽሞ ያላሰብኩት ነገር ነው። ይሄ ምናልባት በኔ ግምት ከአፍሪካ ውስጥ ለቱሪዝም ኤኮ ቱሪዝም ለሚባለው በተለይ አካባቢውንም የአካባቢውንም ባህል የህዝቡንም ኑሮ የሚያሳይና ትልቅ ለአፍሪካ ተምሳሌት የሚሆን ቦታ ነው። በጣም በጣም የሚደነቅ ቦታ ነው። እዱን አግኝቼ እዚህ ስለመጣሁ በጣም ነው ደስ ያለኝ። በተለይ ደግሞ ዲያስፖራዎች የኔ አይነቱ ከሀገር ለረጅም ጊዜ ተለያየን ውጭ የሆን የምንጮህ ሰዎች እንደዚህ አይነት ቦታ ከመጣን በኋላ እና የሀገሪቷን ውበትና ድንቅ ቦታዎች ካየን በኋላ ከዛ በኋላ ስለ ኢትዮጵያ መናገርና መቆርቆር እንችላለን። እኔ አሁን ልዩ ስሜት ነው የተሰማኝ። እንደዚህ አይነት ቦታ አለ ብዬ አላስብም ነበር። ስለዚህ ይሄ ብቻ ሳይሆን ሌላም እንዳሉ አምናለሁ፣ ግን ሁላችንም እንደዚህ አይነቶች ቦታ እያየን የህዝቡን ኑሮ እየተመለከትን ለውጭ እያስተዋወቅን አገር ብንገነባና ብናበለጽግ የተሻለ ውጤታማ እንሆናለን ብዬ ነው። ጨበራ ጩርጩራን አይቻለሁ፣ ጎርጎራን አይቻለሁ፣ ሌላ ቦታዎችንም እንደዚህ አይቻለሁ፣ የሚጀመሩትም አይቻለሁ። ግን እየተጨረሱ ያሉት በጣም ውብና ልዩ ልዩ የሆኑ ናቸው፣ ማመን በማይቻል ደረጃ። አሁን ለምሳሌ ይህን ደግሞ ስታየው ፈጽሞ እውነትም አይመስልም። የውሃው አረንጓዴነት፣ የእንትኑ የቦታው አቀማመጥ፣ በቃ እዚህ አይነት ቦታ መምጣትና አካባቢውን ኢኮኖሚ መደገፍም ያስፈልጋል። በተረፈ ደግሞ ራስን ለማዝናናት በግለሰብ ለምሳሌ በደረጃ እኔ እዚህ ብዙ መምጣት እፈልጋለሁ። ቅርብ ናት፣ ከአዲስ አበባ ብዙ አትርቅም። መጥቶ መዝናናት ያስፈልጋል። እንዳየው መንገዱ በጣም ጥሩ ነው፣ ቀጥ ያለ መንገድ ነው። አዳዲስ መንገድ እዚህ ጋር ተሰርቷል። ይህን ለማናቸውም ሰው መጥቶ እንዲያውና እንዲደሰት በተለይ ደግሞ የአካባቢውን ኑሮ አይቶ ከአካባቢው ጋር ለመማር እንዲችልና አብሮ ባህሉንም እንዲያውቅ ማድረግ ነው። እኔ ለምሳሌ ባህሉን አላውቅም ነበር፣ በትንሹም ቢሆን ዛሬ አይቻለሁ። ስለዚህ ኤኮቱሪዝም የሚባለው ነገር ለሀገር ውስጥም በተለይ ደግሞ ለውጭ የውጭ ገቢ የሚያመጣል፣ የውጭም ሰው ደግሞ የኢትዮጵያን ውበት ያሳያል። ሁልጊዜ የውጭም ጠላት የውስጥም ስለ ኢትዮጵያ መጥፎነት ለማውራት ነው የሚሞክሩት። ለምን? ኢኮኖሚያችንም እንዲደክም ኢትዮጵያ እንድትደክም ነው። አሁን ማድረግ ያለብን ምንድነው? ሁላችንም የኢትዮጵያን ስኬታማነት ማሳየት ብቻ ነው። እንደዚህ አይነት ቦታዎች የኢትዮጵያን በተለይ በኤኮቱሪዝም ምን ያህል ስኬታማ እንደሆነች ማንም ደግሞ ሊገምተው ይችላል። ሌላ አፍሪካ ውስጥ እንደዚህ አይነት ቦታዎች አሉ ብዬ አልገምትም። ይሄ ደግሞ ማንም ሰው ሊያጣራው ይችላል። አሁን የሚሰሩትን የኤኮቱሪዝም ፕሮጀክቶች ማለት ነው። ስለዚህ ለሀገሪቷ ኢኮኖሚ በጣም ጠቃሚ ነው የምለው። በተለይም ደግሞ ኤኮቱሪዝም የአካባቢውንም ኢኮኖሚ ኤንጂን ነው ማለት ሞተር ነው፣ ያነቃቃል፣ ሌላም ነገሮች እንዲመጡ ያደርጋል። አሁን ይሄ ኤኮቱሪዝም ሲኖር ከእሷ አካባቢ የሚኖሩ ሱቆች ይከፈታሉ፣ ትንንሽ ቢዝነሶች ይከፈታሉ፣ ያ ደግሞ ሌላ ቢዝነሶች ያመጣል። እንደዚህ እያለ ይቀጥላል ማለት ነው። እንግዲህ ሰከንድ ጀኔሬሽን የሚለው አይቻቸዋለሁ፣ ይጎርፋሉ፣ አየር ጣቢያ መሄጃ አይቻቸዋለሁ፣ የሚናገሩትም አይተናል። እንደውም ቢቻል እኔ እነሱ እዚህን ቦታ መጥተው በተለይ ቢያዩት ሰከንድ ጀኔሬሽን አዲሱ ጀኔሬሽን መጥቶ ይህንን ቢያይ የበለጠ ደግሞ ሄደው የእነሱንም ጀኔሬሽን ይዞ መምጣት ይችላሉ። ስለ ኢትዮጵያም ደግሞ ውበትና ብልጽግና ምን ያህል ፖቴንሻል ወይም ችሎቷ ምን ያህል እንደሆነ ማሳየት ይችላሉ ማለት ነው። ለእነሱ ጥሪ የሚያደርግ ምንድን ነው? ደንዲ ወንጭ ኑና ተመልከቱ፣ እዩት፣ ከዛ በኋላ ሄዱና ደግሞ አስተዋውቁ ለዓለም ለጓደኞቻችሁም ለዓለም አስተዋውቁ ነው ማለት ነው።